2013 ገስታውስ ገብቻለሁ እና ገብቼ ለመዝናናት ነው ገስታውስ ሲባል አሁን ብዙ ብር የሚወጣ ብዙ ወጪ ያለው ይመስላችኋል ግን እዛ ለመዝናናት ነው እኛ ምናወጣው በጣም ጥቂት ብር ነው ግን መሳችን ቁርሳችን ከዛ ያለፈ ተዝናንተን በልተን ጠጥተን እና በተለይ አገልጋዮቹ ይባረኩ እነሱ ማመስገን ፈልጋለሁ እና እኔ የሆነልኝ ከዛ ፊት ወደ 10 አመት አካባቢ ልጅ አልነበረኝም እንግዲህ ገስታውስ ለየብቻ ነው የሚያገለግለው በጣም መልካም ነው ከመነግራችሁ በላይ ትህትና አለው ሰው እንደሚያወራ አይደለም እኔ ጌታ እጅግ አመስግኜ አልቅሻለሁ ከአውሪያፍ አስተፍቶ ለዚያ ቁሞታል ጌታን ክብር ምስጋና ለራሱ ይውሰድ ይሄን ጌታን አመሰግነዋለሁ ገስታውስ ገብቼ እንግዲህ ልጅ ትወልጃለሽ አለኝ ቤትም ትገዣለሽ አለኝ እና ተገልግያለሁ ሶዶ በሱ ቸርች ላይ ወደ ዋዶ ዩኒቨርሲቲ አካባቢ ቸርች ነበረ የሱ ታላቅ ወንድሙ ማገልግሎኛል በዚህ ዙሪያ ላይ ሁለተኛ ገስታውስ ተገልግያለሁ አሁን ለምስጋና ወንድ ልጅ ይጀመጥቻለሁ ቤትም ገዝቻለሁ ጠላት ደንግጧል ስሙ ይባረክ አመስግኑለት ጌታን እስቲ አመስግኑላት አጨብጭቡ ለጌታ ክብር ይሄን ለሰራ ኢየሱስ ጌታ ነው እቺ ታችን እንደዚህ ነው የምትለው ጌስታውስ ገብታ ነው የሆነላት ለአስር አመት ያህል ልጅ አልነበረኝም አለች ከዚህ ተነስቼ አዋሳ ጌስታውስ ገባው ሰዎች እንደሚሉት አይደለም ጌስታውስ እውነት ነው ሰዎች እንደሚሉት አይደለም ጸጋን በብር ምናምን የምንሸጥ ምናምን ነው ሰዎች የሚመስላቸው ነገሩ እንደዛ አይደለም ከሷ አንደበት እንደሰማችሁት ገባች እዛ ገባች የእግዚአብሔር ሰው አፖስትል እስራኤል ጸለየላት ትወልጃለሽ መውለድ ብቻ አይደለም ወንድ ነው የምትወልጂው አላት ይሄው እንደምታዩ ቆንጆ ልጅ አቅፋ መታለች ትቀበላለህ ትወስጃለሽ ትቀበላለህ የሰገየው ነገር ዛሬ ቃል ያወጣል ይሆንልሃል እንደ እሱ ብቻ አይደለም እንደዚህ አለች ልጅ ብቻ አይደለም ቤትም ትገዣለሽ አለኝ ቤትም ገዛው ትላለች የዘገየው የቆየ በቃ አከተመ ያልከው ነገር ዛሬ ቃል ይወጣል ወደ እጅ ይገባል አንተ ውሰድ ይገባል ኢየሱስ ጌታ ነው አሜን እንኳን ደስ አለህ እንኳን አብሮን 10 አመት ያለ ልጅ መቆየት በጣም ከባድ ነገር ነውና ያው ታቃለ ብዙ ጊዜ ወንዶች ትግስትም አይኖርም ከ10 አመት በኋላ ከስምንት አመት ትግስትም አይኖርም አንተን ጌታ ይባርክ አሜን አንድ ላይ እንግዲህ እስካሁን ቆይታችሁ አሁን ልጅ አግኝታችኋል እንዳንተ የማይብል ልጅ ያጡ ሰዎች እዚህ አሉና ምን ትላለህ ለወንዶች ያው እኔ የሚያስተላልፈው መልእክት አንደኛ ያው ኢየሱስ ባደረገው ነገሮች ሁሉ መልካም ነውና ያው እናንተም ቢሆን ያው ገስታውስ ገብታችሁም እግዚአብሔር ደግሞ የልብ አምላክ ነው ለሁሉም ደግሞ የሚሰማው አምላክ ስለሆነ ቆጠረው ሁሉ ያው የሚፈታው ኢየሱስ ክርስቶስ ስለሆነ ክርስቲያናችሁ በተለያዩ ነገር ያው በተለያዩ እንቆቅልሽ የታሰራችሁት ሁሉ ወደ ገስታ ግቡና ጸልዩ እግዚአብሔር ደግሞ ይሰማል ደግሞ ታሪክን የሚገለብጥ እግዚአብሔር ስለሆነ ታሪካችን የሚለውጥ አምላክ ነው ብዬ ነው ያው ገስታውስ ግቡ ብዬ ነው የምመክራቸው ሃሌሉያ እስቲ እጃችሁን ከፍ አድርጉ ሳይነ ሁላችሁም ልጸልይላችሁ በጌታ በኢየሱስም በዚህ ከተማ ላይ ልጅ እንዳትወልዱ የሚከለክል መንፈስ ይመታ አሜን ያ መንፈስ ይመታክ ያ ክፋት ይሰበር ጨለማ ሁሉ ይነሳ ጨለማ ሁሉ ይነሳ በዚህ ጉባኤ ያዕቆብ ቶንጅ ያዕቆብ ቶንጃ ለልታ ጭብጨባ ለጌታ እሰይ እዛውኝ እንዴት ነሽ ያዕቆብ ምንሽ ነው በእናንተ ቤት ገብቶ የሰረቀው ሌባ እዚህ መቶ ሌባ ያየው ነኝ ከቤታችሁ ከፍተብቷል ሁለት ከብት ተፍቷል አው ሌባው ያየው እኮ ነኝ ለጌታ ከፍተብቷል ለጌታ ከፍተብቷል ሁለትና አድር ከህልኛልና ለሰላለም አመስግነሃለ አድር ከህልኛልና ለዘላለም አመስግነሃለ አድር ከህልኛልና ለዘላለም አመስግነሃለ ጆቻችሁን ከፍ አድርጉና አድር ከህልኛልና ለዘላለም አመስግነ ሃሌሉያ የሰማሽ ነው ያላችሁ ሀብትም ሁለት ከብት ብቻ ነው ያላችሁ
ያላችሁ ሀብቱም ይሄ ነው ያላችሁ ሌላ ሀብት ያላችሁም ሌላ ገቢ ያላችሁም ሁለት ከፍቶ ነው ያላችሁ እሱ ተዘርቃችኋል ዛሬ 26 ቀን ነው ሌባው እዚህ ነው ያለው አንቺ አሰርነሽ አሰርነሽ ጋር ልጅን ትወልጃለሽ አሜን ልጅለሽ ማይደለን ለ11 አመት አሁን ትወልጃለሽ ለጌታ ክብር ጸባለታ እንዴት እንደያድን ያው ቃል እግዚአብሔር ያው ሃሌሉያ እግዚአብሔር ሆይ በል እግዚአብሔር ሆይ ልበን ታቃለክ ልበን ታቃለ ህይወቴን ታቃለ ህይወቴን ታቃለ በኔ ላይ በኔ ላይ የተወራው ነገር አንተ ሰምተሃል አንተ ሰምተሃል እናንተ ሰዎች እናንተ ስሙኝ እናንተ ስሙኝ ሌባ ሆኛ አይደለም ከባንክ የተባረርኩት በል የሌባ ሆኛ ወጀታ ኮንታ ታባረከ አላቴ አይኑ ያየ በመንፈሱ ነካኝ አትረፈረፈኝ አገር ምድሩ ብያየ በእሳቱ ነካኝ አትረፈረፈኝ አገዘኛ ገዘኝ አላቴ አይኑ ያየ እሳሽ አይኑ ያየ የሚቀናም ያየ በመንፈሱ ነካኝ አትረፈረፈኝ አገዘኝ ሃሌሉያ እኔ ምን እ የምንድን ነው ክስሩ ለጌታን ሰው ሲልታ ጮህ ትስተናል ጌታ ለልታ ያው ሰው ጌታ ነው ጨባቶ አንተና ለሰሊላችሁ ወይ አው እጃችሁ ከፋሩ ሳንደክ በእናንተ ላይ በስውር ተሰርቶብህ ከሆነ ዛሬ ጌታ እግዚአብሔር በአደባባይ ይፈርድላችኋል። ይፈርዳ ስላንተ ይፈርዳል። ይፈርዳ ስላንቺ ይፈርዳል። እሱ ገና ባይን አላሳየም። እሱ ገና ሲመጣ ጌታ አሳየኝ አለኝ። ተወርቶበታል መጥፎ ጉዳይ ተብሏል። የኢትዮጵያ ንግድ ባንክ ነው? ንግድ ባንክ ነው? አዎ ንግድ ባንክ ሰራ። ቆም በት ይሄን። አሜን። ይሁንበት ለጌታ ጭብጨባ። ሰዎች የምኑት ሌላ ነው የምኑት ሌላ ነው የምኑት ሁኔታ የምነው ሌላ ነው የምነው ሌላ ነው የምነው ሌላ ከሁኔታ በላ ሰዎች ካወሩኝ እኔ ግን የማምነው ያምናቃለለኝ ሰዎች ከምሉ እልታ ያለው ጭብጨባ ለጌታ ከፋል ብለትና ሌላ ጸጋ ሌላ ጸጋ ገና ይቀበላለሁ ተስፋ ቆርጬ አልመለስም ትላንትን ከማይመች ቦታ ያመጣን ጌታ ነው። ትላንትን ከማይመችበት ህይወት እግዚአብሔር ነው ያመጣው። እግዚአብሔር ጌታ ነው። ታቃለ አንተ በህይወት ብዙ ችግር ያየክ ሰው ነህ። ብዙ መከራ ያየ ሰው ነህ። አሁን ለነሱ በዛ እንጂ ለአንተ በጣም ብዙ መከራ ታልፈ መጣሃል። ደግሞ ዛሬ ትቀበላለህ። አሜን አሜን አሜን። ትቆማለህ። አሜን። ነገር ሁሉ ይቀየራል። አሜን። አሁን ቆይ እዛ ቦታ ላይ መመረት ትፈልጋለህ ወይስ ሌላ ስራ ይሰጥክ? ያው እንደ ፈቃዱ ያርግ። ነገር እንትሎ ብለህ እዛም ፈልጋለሁ። ትመለሳለህ? አዎ። እነሱ በጠላቶች ላይ እኮ እግዚአብሔር ለምን ማኔጀር መሆን ነው የምፈልገው? በእነሱ በጌታ ክብር ይሁን ወንጀልማ ክብር አለኝ ስለታለይ ላንተ ሚገባ መቅደስ የሚገባ ክብር አለኝ ሰው ፊት እያያል ክብሬ እግዚአብሔር የሰጠው በቂ ነው። ዳዊቴ በአንድ ስገና ወዶ መርቶኛል እንዴታ ከበርኩ ምሱ አክብሮኛል አክብሮኛል። ሃሌሉያ። እስያን ማይክ ያዘለ እስቲ እስያን ራሴ አንብብ እስቲ ራሴ የተከሳሽ መከላከያ መልስ ሆኖ አያይዞ ያቀረብኩት የሰነዱ ማስረጃዎች ሙሉ በሙሉ ፍጹም በሐሰት የተዘጋጀ ናቸው።
بمونو يتكساشو كركر الناس هند مسر مسر جوج باسات يتزجاج تاو بزواتين إيه يانتنا كوي يانتنا نسونو إني كاسشيا شون نسون نسون زمبلو يا تدرجتو بيني لا يوم توبت كيس سلونا إنك كيس أسرع عند مات ملو بنك يتوبي عن غير بنك يا أب يا قالك غرف نبرة يا يتوبي عن غير بنك سرعتني يا يالله كسودو ديستريت ولا فنيك رنجاف متاو كذا وحالا دمو من دونو لجيتوا يلاشيم ليلا أعرفنا تعلق شو بثتو كوما كابايا مراب بثتو كوما كوما مسرات وش أعرفنا تعلق تقولوا يا هو يمت بندو يلجيتوا قطعي لجيتوا متى بالو كابوش كاساي نات كابوش كاساي مكون لجيتا كابوش متى بالك maybe lantem le bankochin turun indion kefellegu bankoch lezi gude yone gude betru condition negeren asredda milu kone mels menage ichilallo ene ngeta miyasaye negerallo hulu tiji zergaste ande litsalelachu qenyi kefark kante bisawol keso ayisawerem amen litsalelachu we amen በኢየሱስም ነግሮቻችሁ ሁሉ ከዚህ በላይ አይሰወረም አሜን አራ ነገር አይበላሽም አሜን ታርጋችሁ ተቀየረ አሜን እኔ ምርስ እኔ ምን በዚህ በልጅ ደስተኛ ነኝ ደስተኛ ነኝ ይቅፍ አርጎስ ያንደ ወለልታ ጭምጨባ ለጌታ ሃሌሉያ አሁን ስንት ልጅ ትፈልጋለህ ከዚህ በኋላ ስንት ልጅ ትፈልጋለህ ያው ስድስት ልጅ ከዚህ በኋላ ከዚህ በኋላ አርተኛ ልጅ ስሙ ሳሙኤል ይባላል አሜን Samuel. Simu mezim Samuel no. Yezim ano. Samuel. Samuel. Ta kibul mas. Jalo zole ta jum sama. Yes. ايه لجي متوال جن ايه لجي كمتان غنا كتاسبو تاسبو يالله ماتنو مكرا متو چغر متوال انياو سايك كسرا انتن وتهال سرا انتم يلشم بيتاچو بادون يالله اگزيري انتن باهيل يگو بينيال امين انت ديها اتونم امين يراسي يونه بيت ماكينا ينورها امين چاو يساكال هللتا چمچلا